ተማሪዎች ከክፍል ውስጥ ትምህርታቸው ባለፈ በአጋዥ የትምህርት መረጃዎች መታገዝ እንደሚገባቸው ተጠቆመ። ተማሪዎች በቤታቸው ሆነው የሳይንስና የሂሳብ ትምህርቶችን በአጋዥ ቴክኖሎጂ መማር የሚያስችላቸው አሰራር ይፋ ተደርጓል። ያልፋል አሻገር። በዓለም አቀፍ ደረጃ የትምህርቱ ዘርፍ አሁን ላለበት እድገት ሁሌም በጊዜው የነበረውን ቴክኖሎጂ ተጠቅመዋል። ይህም በተለይ ተማሪዎችን እጅግ ተጠቃሚ አድርጓቸዋል። ብራና፣ ጥቁር ሰሌዳና መጽሐፍት በጊዜያቸው የትምህርት ዘርፍ የተጠቀመባቸው አዳዲስ ቴክኖሎጂዎች ተደርገውም ይቆጠራሉ። ከቅርብ ዓመታት ወዲህ ደግሞ እንደ ሬዲዮ፣ ካሴቶች፣ ፊልምና ፕሮጀክተሮችን የመሳሰሉ የቴክኖሎጂ ግኝቶች ትምህርቱን ለማገዝ ስራ ላይ ውለዋል። በኢትዮጵያ የተተገበሩ የትምህርት በሬዲዮ፣ ትምህርት በቴሌቪዥን፣ የፕላዝማ ትምህርት በዚህ ረገድ መልካም ምሳሌ ሆነውም ይጠቀሳሉ። አሁን ባለንበት ዘመን ደግሞ ኮምፒውተሮች፣ ላፕቶፖች፣ ታብሌቶችና ተንቀሳቃሽ ስልኮችን የመሳሰሉ የዘመናችን የቴክኖሎጂ ግኝቶች እንደ ትምህርት አጋዥ መሳሪያዎች እየጨመሩ በመሄድ መልኩ ስራ ላይ እየዋሉም ይገኛሉ። ይህ ቢሆንም ግን በዓለም አቀፍ ደረጃ እየተተገበሩ ያሉ በተለይም ደግሞ ተማሪዎችን እያገዙ የሚገኙ ዘመናዊና ቴክኖሎጂ ነክ የሆኑ የትምህርት መርጃ መሳሪያዎች በኢትዮጵያ እምብዛም ተግባር ላይ ሲውሉ እየተስተዋለ አይደለም። ታዲያ ከዚህ ጋር ተያይዞ ይህንን ችግር ይፈታል ተብሎ የታሰበለትና ለክፍተቱም ደግሞ እንደ ግብአትነት ያገለግላል የተባለለት ተማሪዎችን በቪዲዮ የሚያግዝ አዲስ የመማሪያ ስልት ይፋ መደረጉ ተወስቷል። ይህ ለርን 365 የተባለው የተማሪዎች አጋዥ የቪዲዮ ማቴሪያል ተማሪዎች እጃቸው ላይ ባለው ታብሌት አማካኝነት በቀጥታ ትምህርትን የሚከታተሉበት ነው። በተለይም ደግሞ ኢንተርኔት ባለበትም ይሁን በሌለበት አጋጣሚ ተማሪዎች ያሻቸውን አይነት የሳይንስና የሂሳብ ትምህርቶች በቀላሉ በቤታቸው ቁጭ ብለው እንዲማሩ የሚያስችላቸው ሆኖ ተሰርቷል። የለርን 365 መስራች የሆኑት አቶ ኤርሚያስ ሰብስቤ እንደሚናገሩት ይህ አጋዥ ማቴሪያል በኢትዮጵያ ያሉ ተማሪዎችን ታሳቢ ተደርጎ የተዘጋጀ ነው። እጃቸው ላይ ነው ያለው፣ ያዩታል። ከመጽሐፋቸው ጋር በትክክል ነው የተሰራው፣ ከሚማሩበት መጽሐፍ ላይ በኢትዮጵያ ካሪክለም ስለሆነ። ስለዚህ ከዛ ጋር ክፍል የተማሩትን ቤት ሲውሉ ያንን እያጠናከሩ ያንን ትምህርት ከተማሩ በኋላ ደግሞ የሚሰሩትም መልመጃዎች አሉ። እሱን እየሰሩ ራሳቸውን እየገመገሙ እያንዳንዱ ቻፕተር ሲያልቅ ደግሞ ቴስትም አለው። ቴስቱን እየሰሩ ራሳቸውን በደንብ እንዳልከው ትምህርት ቤታቸው አብሯቸው ነው ማለት ነው። የለርን 365 አጋዥ የቪዲዮ ማቴሪያል ቴክኖሎጂ በውስጡ ስለያዛቸው ግብአቶችም አቶ ኤርሚያስ ሰብስቤ ጠቁመዋል። በውስጡ አሁን ከሰባተኛ እስከ አስረኛ ክፍል ላሉ ተማሪዎች ነው ለመጀመሪያ። ወደፊት እየሰፋ ሄዳል የክፍል ደረጃውም የትምህርቶቹም አይነት። የያዛቸው ኢንግሊሽ፣ እንግሊዝኛን፣ የሂሳብ ትምህርት ኬሚስትሪ፣ ፊዚክስ፣ ባዮሎጂ ይዟል። ከዋጋ አንጻርም ህብረተሰቡን ያማከለ እንዲሁም ደግሞ በቀላሉ ሊገኝ የሚችል ስለመሆኑ ተነግሯል። ዩዥዋሊ አሁን ወላጆች ከሚከፍሉት አንጻር አጋዥ ነገርን ከሚከፍሉበት አንጻር ስናየው ሬላቲቭሊ በሳምንት ወደ 200 ብር አካባቢ ነው የምናስከፍላቸው። ወላጆች ለምሳሌ ለአስጠኝ ቢከፍሉ በሰዓት 200 ብር አካባቢ ይከፍላሉ። ይሄ ወደ ሰዓት ካመጣ ነው ከአንድ ብር ከምናምን አካባቢ ይሆናል ማለት ነው። ተማሪዎች በሳይንስና በሂሳብ ትምህርት የላቁ ሆነው እንዲገኙ ይህ ቴክኖሎጂ ይበልጡ እንደሚያግዛቸውም ነው የተጠቆመው።